የሙስና ወንጀል የሚፈጸመው በአብዛኛው በሚስጥር ነው። ለዚህም ነው ወንጀሉ ስለመፈጸሙ የሚጠቁሙ መረጃዎች ማግኘት አዳጋች የሚሆነው። ሙስና ከሌሎች የተለመዱ ወንጀሎች የተለየና ውስብስብ የሚሆነው በዚሁ ምክንያት ነው። ይህንን ውስብስብና አስቸጋሪ ወንጀልን ለመከላከል እንዲቻል በየተቋማቱ ሊከሰቱ የሚችሉ የሙስና ጉዳዮችን በቅርበት የሚከታተል አካል አስፈላጊነት አጠራጣሪ አይደለም። ይህንን እውነታ ከግምት ውስጥ በማስገባት የፌደራል የስነምግባርና የጸረ ሙስና ኮሚሽን ሙስናና ብልሹ አሰራርን ለመከላከል በሚያደርገው መጠነ ሰፊ ትግል ውስጥ የሙስና ወንጀልን አስቀድሞ መከላከል የሚችሉ ሙስና በሀገርና ህዝብ ላይ የሚያመጣውን ዘርፈ ብዙ ችግሮችን የመከላከልና ግንዛቤ ማስጨበጥ ስራን እንዲሰሩ በመንግስት በጀት በሚተዳደሩ መስሪያ ቤቶች፣ በልማት ድርጅቶችና ህዝባዊ ተቋማት ውስጥ የስነምግባር መከታተያ ክፍሎችን አደራጅቷል። እነዚህ የስነምግባር መከታተያ ክፍሎች የሙስና ወንጀልን አስቀድሞ መከላከል ዋነኛ ስራቸው ሲሆን፣ ኮሚሽኑ የስነምግባር መከታተያ ክፍሎቹ በእውቀት በስነምግባርና በአሰራር የበቁ ሆነው ስራቸውን በአግባቡ ማከናወን እንዲችሉ በየጊዜው ስልጠና በማዘጋጀት እውቀታቸው እንዲዳብር ያደርጋል። በዛሬው ፕሮግራማችንም ኮሚሽኑ ለነዚህ ተቋማት ያዘጋጀውን የስነምግባር ግንባታና ሙስና መከላከል ላይ ያተኮረ ስልጠናን እናስቃኛችኋለን። የፌደራል የስነምግባርና ጸረ ሙስና ኮሚሽን ሁሉም የመንግስት ሰራተኞችና አመራሮች በስነምግባር የታነጹና ብቁ ሆነው ስራቸውን በአግባቡ እንዲሰሩ የማስቻል ሀገራዊ ሪፎርም እያከናወነ ነው። የዚህ ሪፎርም አንድ አካል የሆነው ይህ በአምስት ርዕሶች ላይ ያተኮረው ስልጠና ከክልሎችና ከፌደራል ተቋማት የተውጣጡ የስነምግባር መከታተያ ክፍል ኃላፊዎችን ተሳታፊ ያደረገ ነው። የስነምግባር መኮንኖቹ የወሰዱት ስልጠና በየተቋማቱ ያሉ ሰራተኞች በስነምግባር ታንጸው ስራቸውን በአግባቡ ማከናወን እንዲችሉ ለማድረግ ያለመ መሆኑንም ነው የስልጠናው አዘጋጆች የተናገሩት። ስልጠናው በአምስት ርዕሶች ላይ ያተኮረ ነው። የመጀመሪያው የስነ ምግባር ላይ ነው። ሁለተኛው የስራ ላይ ስነ ምግባር ነው። የመረጃ ማመንጨት፣ ከዛ የተጋላጭነት የስጋት ተጋላጭነቶች የሚመለከቱ ናቸው። እነዚህ ርዕሰ ጉዳዮች ላይ ናቸው። ሰልጣኞቹ ከተለያየ ቦታ የመጡ ናቸው። ከፌዴራል ተቋም 146 አለን። ከዩኒቨርሲቲ፣ ከልማት ድርጅትና ከህዝባዊ ድርጅት እንዲሁም ከክልሎች የተውጣጡ ሰልጣኞች ናቸው ያሉ። ከዚህ በሚያገኙት እውቀት በየቦታቸው በየተቋማቸው ሄደው ለውጥ እንዲያመጡ፣ ስነምግባር ግንባታው ላይ በስፋት እንዲሰራ፣ አሁን ሀገር ላይ የመጡት አንዳንድ ችግሮች ከስነምግባር ማጣት የመጡ ስለሆኑ እነዚህ መከታተያ ክፍሎች በየተቋሞቻቸው ሄደው ስነምግባር ላይ በስፋት እንዲሰሩ፣ ሙስናን የሚከላከል ህብረተሰብ እንዲፈጥሩ ለማስቻል ነው የዚህ ስልጠና ዋናው ዓላማ ማለት ነው። እንደ ሀገር ሁሉንም የመንግስት ሰራተኛና አመራር በስነምግባር ብቁ ሆኖ ማረጋገጫ አግኝቶ በዛ ደረጃ ስምሪት እንዲደረግ ሊያስችሉ የሚችሉ ሪፎርሞች ነው እየሰራን ያለ ነው። የዛ ሪፎርም አንድ አካል ሆኖ እየወሰድን ያለ ነው ቴስት ፕሮግራም ነው። አሁን የፓይሎት ፕሮጀክት ፕሮግራም ነው። እዚህ የጠራናቸውን ስነምግባር መከታተያ ክፍሎች ናቸው። እናሰለጥናቸዋለን። ከሰለጠኑ በኋላ ብቁ መሆኑን እናረጋግጣለን። ብቁ የሆኑትን ወደሚቀጥለው ሌቨል ስልጠና ያልፋሉ ማለት ነው። ስለዚህ አንደኛው ከባለፈው ትንሽ ለየት ያለ የተከተል ነው። ማሰልጠን ብቻ ሳይሆን ይህን ስልጠና የወሰዱ ሰዎች ብቁ ሆነው የሚቀጥለው ላይ ስምሪት ላይ ይሰጣቸዋልና በዚህ ደረጃ ነው እንዲያዝ ነው። ስለዚህ አጠቃላይ ዓላማው አሁን ከወሰን ካለነው ሪፎርም የስነምግባር ግንባታ ላይ በጣም ሰፋ ባለመልኩ የምዘና ስርዓቱን ማካተን ተግባራዊ ለማድረግ ታሳቢ የተደረገ ስልጠና ነው። ሰልጣኞች ወደ 400 አካባቢ የሚሆኑ ናቸው። አሁን የጠራናቸው በዋናነት ከክልሎችና ከፌደራል ካሉ ተቋማት ዋና ዳይሬክተሮቹ የስነምግባር መከታተያ ክፍል ኃላፊዎች ናቸው የጠራናቸው። ሰልጣኞች በወሰዱት ስልጠና ራሳቸውን ማብቃትና ለሌሎች የወሰዷቸውን ስልጠናዎች በማጋራት ሙስናን ለመከላከል የሚደረገው ጥረት እምርታ እንዲያሳይ ማድረግ ይጠበቅባቸዋል። ሰልጣኞች ራሳቸው ብቁ እንዲሆን ማድረግ ነው። ምክንያቱም እዛ ሄደው ስልጠናም እንዲሰጡ፣ የመከላከል ስራም እንዲሰሩ፣ የሙስና መረጃ ማመንጨት ስራም እንዲሰሩ ከተፈለገ
እዛ የሚሰሩ አካላት ቡቆ ሆኖ ሰርቲፋይድ ሆኖ መስራት መቻል አለባቸው ነው አንደኛ ይሄን ነው አሁን እየተከተልን ያለው ነው ሲስተም እምሱ ነው በስነምግባር ብቃት ማረጋገጫ ያላለፈ የስነምግባር መከታተያ ክፍል እዚህ ስምሪት ውስጥ አያልፍም ነው ይሄን ኮርስ ደግሞ ምንድነው የሚያደርጉት እዚህ ወሰዷቸው ኮርሶች አሉ እነዚህ ኮርሶችን እዛ ውስጥ እንዲሰጡ የማመቻቸት የመደገፍ ከተቻለም በጣም ሰርቲፋይድ ሆኖ የመስጠት ስራ እንዲሰሩ ነው ኤክስፔክት የሚደረገውና አሁን በእነሱ የጀመርነው የፓይሎት ፕሮጀክት ሄዶ ሄዶ ወደ መንግስት ሰራተኛና አመራር ይሄዳል በስፋት ምንሰጥበት ስልጣናል ይሄንም ያከናውኑት እነሱ ናቸው የሚያስተባብሩት እነሱ ናቸው ለዚህ ቅድመ ዝግጅነት ማረግ ይጠበቅባቸዋል ከዛ ባለፈ ደግሞ አሁን በሰጠናቸው አዳዲስ ጉዳዮች ላይ ሰራተኛና አመራሩም የማሰልጠን ስራ ይጠበቅባቸዋል ማለት ነው ከሰልጣኞች የሚጠበቀው የተማሩትን ትምህርት ወይም የወሰዱትን ስልጠና ወስደው ለተቋሞቻቸው ኃላፊዎች ሰራተኞች ወርታች ማውረድ በዛ መሰረት ስራዎች እንዲከናወኑ እንዲሰሩ ማድረግ ነው ዋናው ነገር ማለት ነው እኛ ምናደርግላቸው ክትትልና ድጋፍ በዚህ ስልጠና ምን ውጤት መጣ የሚለው መጨረሻ ላይ ኢቫሉዌት ምናደርገው ነገር አለ በየተቋሙ እየሄደን ማለት ነው ስለዚህ በዛ ክትትል ተቋሙ ላይ የመጣው ለጥ ምንድነው የሚል ነው ይሄ ስልጠና አምስት ይዛት ያለው ነው ሌቭል 1 2 3 4 5 እየተባለ የሚካሄድ ነው ይሄ መጀመሪያው ሌቭል ስለሆነ ከዚህች ላይ እዚህ እንዳቅሙ የወሰዱት ስልጠና ምን ያህል ነው ተቋሞቻቸው ላይ ለውጥ ያመጣው የሚለውን ከገመገም በኋላ ሌቭል 2 እንዲወስዱ እናደርጋለን ማለት ነው ይዘቱም የተለየ ስለሚሆን የኮሚሽኑ የስልጠና ባለሙያዎች ስልጠናዎቹ በየተቋማቱ የሚስተዋሉ ሙስናና ብልሹ አሰራሮችን አስቀድሞ መከላከል እንዲችሉ አቅማቸውን ለማጎልበት የሚያግዙ ናቸው ብለዋል። በተጨማሪም የስልጠና ሞዳሊቲ ባለሙያዎቹ እንዲወያዩ እንዲጠይቁ ያስቻለ ነው ሲሉም አክለዋል። ይህንን ስልጠና በተለያየ መንገድ ከዚህ በፊትም ወስደውት ያውቃሉ። ነገር ግን ሞር አሁን ፎከስ አድርገን የምንሰራባቸው ኤሪያዎች ደግሞ አሉ። ፎከስ አድርገን የምንሰራባቸው ስራዎች አንደኛ የስነምግባር ልማት ነው። በተቋማት ውስጥ የስነምግባር ልማትን እንዲያሰርጹ ስነምግባር ላይ ትኩረት አድርገው እንዲሰሩ because የኮራፕሽን ሩት ኮዝ የስነምግባር ግድፈት በመሆኑ እሱ ላይ ትኩረት አድርገው የተዘጋጁ ስልጠናዎች ናቸው ማለት ነው። የመጀመሪያው የስልጠና ርዕሶቻችን ሰኞ ዕለት የተሰጠው ስነምግባር አጠቃላይ ኢንትሮዳክተሪ ፓርት ተሰጥቷቸዋል። በኋላ የስራ ስነምግባር ተሰጥቷቸዋል። መጨረሻ ሶስተኛው ቀን ላይ ደግሞ ሙስናና ብልሹ አሰራርን እንደ ተቋም ከምንከላከልባቸው ዘዴዎች መካከል አንዱ የስነምግባር መመሪያ በማዘጋጀት ተግባራዊ ማድረግ ነው ተቋማት። እሱም ስልጠና ተሰጥቷቸዋል። የጥቅም ግጭት የስልጠና አለ። እሱ እንግዲህ ሞር ከኮራፕሽን ጋር የሚገናኝ ፓርት ያለው ነው። በሶስተኛ በመጨረሻው ቀን የሚሰጣቸው ስልጠና ደግሞ የሙስና ወንጀል መረጃ አያያዝ የጥቆማ መረጃ አያያዝ አስተዳደር እና እዚህ ጋር ተያይዞ የሚሰጣቸው ስልጠና አለ ማለት ነው። እነዚህ ስልጠናዎች በቀጣይ የነሱን አቅም ያጎለብታሉ ተብሎ ይታሰባል። በተመሳሳይ በተቋማቻቸው ውስጥ ላይ ደግሞ መልካም ስነምግባርን ለመገንባት እንደ መነሻ ይሆናል ተብሎ ይታሰባል። አት ዘ ኢንድ ኮራፕሽን እና ይሄ ብልሹ አሰራር የምንላቸውንም በተቋሞቻቸው ውስጥ ላይ ለመከላከል እንደ መነሻ ናቸው ማለት ነው። እርሶቹ ተገቢነታቸው በተቋሙ አመራርም ታምኖበት በቂ ዝግጅት ተደርገው የተለያዩ ማቴሪያሎችም ተዘጋጅተው ከምንም የበለጠ ደግሞ ከገለጻ ባሻገር የስልጠና ሞዳሊቲ የበለጠ እነሱ እንዲወያዩ ሐሳብ እንዲያነሱ እንዲጠይቁ የተሻለ ግንዛቤ እንዲጨብጡ ትኩረት ያደረገ ስልጠና ነበር። ሀገር ሙስናና ብልሹ አሰራርን ለመከላከል የስነምግባር መከታተያ ክፍሎች ተቋሞቻቸው ላይ የሚስተዋሉ የብልሹ አሰራሮችን እንዲለዩና የስነምግባር ጉዳይን በየተቋማቸው አጀንዳ ማድረግ እንዲችሉ ለማስቻል የስልጠና ሚናው የጎላ እንደሚሆንም ነው ባለሙያዎቹ የሚገልጹት። እንግዲህ በየደረጃው የሚገኙ የስነምግባር መከታተያ ክፍሎች ሙስናና ብልሹ አሰራርን ለመዋጋት ቁልፍ ሚና ነው የሚጫወቱት። የተቋማትን ኃላፊዎች ያማክራሉ፣ የስራ ጥናት ያካሂዳሉ፣
ያሽከከይ ሙስና መከላከል ስራዎች ይሰራሉ። የትምርትና ስልጠና ስራዎችን ይሰራሉ። በአጠቃላይ በተቋም ውስጥ ሙስናና ብልሹ አሰራር ለመዋጋት ትልቅ ሚና ነው ያላቸው። ስለዚህ የነዚህ ሰራተኞች አቅማቸው መገንባት ግንዛቤያቸው ማጎልበት ለዚህ ስራ የበቁ ማድረግ ያስፈልጋልና አንደኛው እንግዲህ በተለያየ ስልጠና ስራዎች አቅማቸው መገንባት ነውና ከዚህ አንፃር መድረኩ ይሄንን ያሰበ ነው። እንደ ሀገር ሙስናና ብልሹ አሰራርን ከመንታገልባቸው ከመንከላከልባቸው ዘሪዎች አንዱ ስነምግባርን በማልማት ነው ስነምግባርን በመገንባት ነው የሚል ተግባርና ኃላፊነት ለኮሚሽኑ ተሰጥቷል። ከዚህ አንፃር በዚህ የምንሰጣቸው ስልጠናዎች ሞር ተቋሞቻቸው ላይ ለብልሹ አሰራር ተጋላጭ የሆኑ ጉዳዮችን እንዲለዩ ለሙስናና ብልሹ አሰራር በር የሚከፍቱ የስነምግባር ግድፈቶችን እንዲለዩ እንዲያርቁ እንዲያስተካክሉ በዛ ላይ የስነምግባር ጉዳይን በተቋሞቻቸው ላይ ኢሹ እንዲያደርጉት ይጠበቃል። ያ ነው ትልቁ ሚና የሚሆን የሚጠበቀው ማለት ነው። ስለዚህ ለምሳሌ አሁን የስነምግባር መመሪያ አዘጋጃጀትን ብንወስድ ለኮሚሽኑ የተሰጠ ትልቅ ስልጣን ለመንግስት ተሿሚዎች ተመራጮች ለመንግስት መስሪያ ቤት ኃላፊዎችና ሰራተኞች ኮሚሽኑ የስነምግባር መመሪያ ወይም የስነምግባር ደንብ ያዘጋጃል ይላል። ወረድ ይልና ደግሞ በመመሪያ ቁጥር 20 ለስነምግባር መከታተያ ፍትህ ስራና ደረጃጀት በወጣው መመሪያ ደግሞ በተቋማት ውስጥ ያሉ የስነምግባር መከታተያ ክፍሎች የስነምግባር መመሪያ ያዘጋጃሉ ይላል። እንዲያዘጋጁ ያደርጋሉ፣ እንዲያጸድቁ ያደርጋሉ፣ ተግባራዊነት ይከታተላሉ ይላል። ስለዚህ ይሄ ስልጠና አቅም ይገነባል ማለት ነው። ሌላኛው የስነምግባር መከታተያ ክፍሎች የተቋሙን የበላይ አመራርና ሌሎች ለሙስና ተጋላጭ የሆኑ ክፍሎችን በስነምግባር ጉዳይና በሙስና መከላከል ጉዳይ ላይ ያማክራሉ ይላል። ለዚህ እዚህ የምንሰጣቸው ስልጠናዎች ከተቋም የበላይ አመራሮቻቸው ተቋም ውስጥ ምን አይነት የስነምግባር ባህል ሊሰፍን ይገባል የሚለውን ጉዳይ ከተቋም የበላይ አመራሮቻቸው ጋር የሚመካከሩበት ሁኔታ ይፈጥርላቸዋል፣ አቅም ይፈጥርላቸዋል ማለት ነው ይሄ ስልጠና። የስልጠናው ተሳታፊዎች የወሰዷቸው ስልጠናዎች ከስራቸው ጋር ቀጥተኛ ግንኙነት ያላቸውና ለስራቸው ተጨማሪ እውቀትን ያስገኘ እንደሆነ አንስተዋል። እየተሰጠ ያለው ስልጠና እጅግ ወቅታዊ ነው ብዬ ነው ማስብ። ለምን የስነ ምግባር ጉዳይ እንደ ሀገራውን አደጋ ላይ የወደቀበት ሁኔታ ነው ያለ። ያም ደግሞ ያመጣውን ጣጣ እያየን ነው እንደ ሀገር። ሶስት ስነ ምግባር ግንባታ ላይ ሁሉም ሰው ፖለቲከኛውም አስተማሪውም የስነ ምግባር ባለሙያውም ሁሉም ሰው ያገባኛል ብሎ መስራት ያለበት ነው። ያንን ተልኮ ወስደን እኛም እንድናስገነዝብና እንድንሰራ ይሄ ስልጠና በስነ ምግባር ዙሪያ መሰጠቱ እጅግ ወቅታዊ ነው ብዬ ነው ማስብ። ከምንም በላይ ቅድሚያ ተሰጥቶት ሊሰራበት ያለ ጉዳይ ነው ማለት ነው። ለኛን ደግሞ ይሄንን ሄደን መሬት ላይ ወደ ሌሎች ሰራተኞች ለማወረድና ስርዓት ይዞ ስነ ምግባር በአግባቡ ሰርጾ ሰው በአግባቡን ተገልጋዮች እንዲያስተናግድ የመንግስት አሰራር እንዲያቀላጥፍ ውጤታማ የሆነ የመንግስት አሰራር እንዲኖር ለማድረግ ለስራችን እጅግ ጠቃሚ ነው ብዬ ነው እኔ ማስበው። ይህ ስልጠና በፌዴራል ተቋማት በኃላፊነት ላይ ላሉ ሰራተኞች እየተሰጠ ያለ ስልጠና ነው። ይሄ ስልጠና ሌቭል 1 ተብሎ በደረጃ 1 የተሰጠ ስልጠና ነው። ምክንያቱም በቀጣይ 5 ደረጃዎች ያሉት ስልጠናዎች ኤክስፔክት ይደረጋሉ። በዚህ ስልጠና ውስጥ 5 ርዕስ ተሰጥቷቸው 5 አይነት ስልጠናዎች ከሰኞ እስከ አርብ ይሰጣል። በእያንዳንዱ ስልጠና ፍጻሜ የመመዘኛ ፈተናዎች እየተሰጡ ይካሄዳሉ። ይሄ ስልጠና በቀጥታ ሙስናን ከመከላከልና መልካም ስነምግባርን በየተቋማት ከማዳበር አገራችንም ልትቀጥል ካሰበችው አገራችንን ካለችበት ሁኔታ አውጥቶ ወደ ከፍታ ማማ ለማውጣት ከሚያስፈልገው ነገር አንዱ ሙስናን በመከላከል መልካም ስነምግባርን ማዳበር ነው የሚለው አቋም ይዞ ኮሚሽኑ ተነስቶ እነዚህን ኃላፊዎች እኔ ጨምሮ የተሻለ ብቃት እውቀት ኖሯቸው በየተቋማቸው ሙስናን በመከላከል መልካም ስነምግባርን እንዲያዳብሩ ለማድረግ በከፍተኛ ሁኔታ ያግዛል ተብሎ የተዘጋጀ ስልጠና ነው። ስልጠናው ላይ ያሉት ታይትሎች ዳይሬክትሊ ከምንሰራቸው ስራ ጋር የተገናኙ ናቸው። ለምሳሌ የመልካም ስነምግባር ምንነት፣ የስነምግባር አስፈላጊነት፣ የስነምግባር መመሪያ አደረጃጀት እንዲሁም የጥቅም ግጭቶችን ለማስቀረት የሚያገለግሉ ታይትል ይዘው የተነሱ ናቸውና በቀጥታ ከስራችን ጋር ግንኙነት ያላቸው ስራችን ላይ ተግባራዊ ብናረጋቸው የታሰበለትን ግብ የሚያሳካ አስፈላጊ ስልጠናዎች ናቸው ብዬ አምናለሁ። ስልጠናው ያው
ለስራ ምቹ ሁኔታ ይፈጥራል ብዬ ነው የምገምተው። ለምን አሁን ያው ስነምግባር ምክኖች በተለያዩ ተቋማት ነው የመጣን። ያ ተቋማቱን የተለያዩ ባህሪያት ነው ያለው። ግን ያኛው የሚፈሰሙ ድርጊቶች ይህ ስነምግባራዊ ድርጊቶች በየተቋሙ ያሉት ያው ከትልጠና በኋላ ስንወጣ ድርጊታዊ የሆነ ነገሮች አስራሮች ያው ማስተካከልና የማስፋን ስራውን ለቀጣዩ ስራ እንሰራለን። ጥሩ ነው፣ ለስራችንም አጋዥ ነው። ምክንያቱም እንደሚታወቀው የስነምግባርና ጸረ ሙስና ኮሚሽን አሁን በአዲስ በየተቋማት በአዲስ እያደራጀ እያጠናከረ የሰው ኃይሉን በዳይሬክቶሬት ያልሆነውን በዳይሬክቶሬት ደረጃ እያደረገ አልሞ እየሰራ ነው ያለና ከዚህ አንጻር በአዲስ ተደራጅተን አሁን ከኔ ጋራ አንድ ኃላፊ ነኝ፣ ሶስት ባለሙያዎች አሉና በደንብ የተቋማት ላይ መስራት ያለብን ስራ እንድንሰራ በጣም ትልቅ አጋዥ ነው ብዬ ነው ማሰበው። የምንሰለጥናቸውም ስልጠናዎች ሙያዊ ስልጠናዎች ስለሆኑ ነገም ወደ ተግባር ስንገባ ተግባራችንን በአግባቡ እንድንፈጽም ይረዱናል። የሰለጠንባቸው አንደኛው የስነ ምግባር ምንነትና አስፈላጊነት ጠቀሜታ ነው። የመጀመሪያው ያየ ነው እንደ መግቢያ ያየ ነው። ኮድ ኦፍ ኢንቴክስ ምንለውን ማዘጋጀት አለብን በሚል እንዴት ማዘጋጀት እንደምንችል የስነ ምግባር መመሪያ ተቋማት ላይ ሰራተኛው፣ አመራሩ፣ ባለድርሻ አካላት የጋራ ያደረጉት የሚመሩበት የሚስተካከሉበት የሚነቃቁበት መመሪያ አለ። መመሪያው እንዲህ ይላል፣ ከዚህ ከመመሪያ አንጻር ደግሞ ብናጠፋ ተጠያቂ እንሆናለን የሚል ተጠያቂነት አሰራርን የሚፈጥር የስነ ምግባር መመሪያ እንድናዘጋጅ በየተቋማችን ይህንን አሰልጥነውናል። የጥቅም ግጭት ማለት ምን ማለት ነው? የጥቅም ግጭት እንዴት ይፈጠራል? በተቋማት ላይ የጥቅም ግጭት የሚያመጣው ተጽዕኖ ምንድን ነው? እንደ ሀገር የሚያመጣው ተጽዕኖ፣ እንደ ኃላፊ የሚፈጥርበት ኮንፍሊክት ምንድን ነው የሚለውን እየተወያየን ያለ ነው። የሚካሄደው ስብሰባ እንትን ትሬኒንግ በጣም አሪፍ ነው። በጣም ደስ ብሏል። ትምህርትም ብሆም አስተማሪ ብሆም በጣም አሪፍ ነው። እኛ ደግሞ ከዚህ ተሸክመን አውቅና ከወረዳ እስከ መንደር መድረስ መሆን አለብን። ለምንድን ነው ይህንን ትምህርት በጣም ቁንጮ ትምህርት ነው። በተለይ ለዚህ ለመደበኛ ስራችን፣ በተለይ ለስነ ምግባር ግንባታው፣ በተለይ ለሙስና መከላከሉ እነዚህ 5 ቀናት የተሰጡት ስልጠናዎች በጣም አጋዥና ትልቅ ደጋፊ ናቸው ብለን ነው የምንወስደው። በተለይ በዕለት ተዕለት የስራ እንቅስቃሴያችን ላይ እነዚህን መመሪያዎች አዋጆችን በደንብ ከማወቅ አኳያ አፈጻጸም ላይም እንዴት አድርገን ልናውላቸው እንደምንችል ትልቅ አጋዥና ኃይል ይሆነናል ብለን እንገምታለን። እንደ ሀገር የታዩት አለመግባባቶችና ግጭቶች መነሻቸው የሙስናና ብልሹ አሰራር መንሰራፋት እንደሆነ የሚያነሱት ሰልጣኞች ሀገሪቱ እንዲህ አይነት ችግሮችን ዳግም እንዳታስተናግድ የስነ ምግባር መከታተያ ክፍሎች ከትምህርት ቤት እስከ ተቋማት ያሉ ተማሪዎችና ሰራተኞችን በማስተማር ሙስናና ብልሹ አሰራሮች እንዲወገዱ መስራት ይጠበቅባቸዋል ብለዋል። ሁልጊዜ ሰው ለሙስናና ለብልሹ አሰራር ተጋላጭ የሆነ ባህሪ ካለውና እሱንም በተግባር እየተገበረ ከሄደ ራስ ወዳድነት ይከሰታል። የሀገር ጥቅም ወደ ጎን ይቀራል። የኔነት ፍላጎት ይዳብራል። ይሄ የሆነ በሚሄድበት ጊዜ ሁል ጊዜ ሰዎች እኔ ካሉ ሀገራቸውንና የሀገራቸውን ጥቅም ማስከበር ያቀታቸዋል። አሁን ያለንበትም ሁኔታ እንደሚያመለክተው ከነዚህ ፍላጎትና ስሜቶች መነሻነት የመጣ ነውና ይሄ ፍላጎትና መነሻ አሁን የምናየውን ችግር ያሰረጸ ነው ብዬ አስባለሁ። እና ወደፊት በሀገር ፍቅር ስሜት፣ በኔነት ስሜት ዝቅ እያለን ስንሄድ ደግሞ በተቋም ስሜት እየሄድን ስንመጣ ተቋም ሀገርን የሚወክል ተቋም ነው። ስፔሻሊ አሁን እንደምናየው የፌዴራል ተቋማት ላይ የሀገር ንብረት የሀገር ሀብት የሚሰራባቸው ሀገሬ የሚሉ ሰዎች እውቀታቸውን ችሎታቸውን አውጥተው ሰርተው ሀገራችንን ወደ ተሻለ ደረጃ ላይ ለማምጣት የሚኬድበት መንገድ ስለሆነ ይሄ በቀጥታ ሀገርን ወደ ጥፋት ከሚወስድ ነገር ጋር የተያያዘ ነው ብዬ ነው የማስበው። እና በፊት የነበሩ የድርጊቶች ውጤት ነው አሁንም እዚህ ላይ ያደረሰንና እንደ ሀገር ነው ስራው መሰላት ያለበት። እንደሚታወቀው በስነምግባር መከታተያ ክፍሎች በዩኒቨርሲቲዎች፣ በትምህርት ቤቶች ወጣቱ ትውልድ ላይ ህፃናት ላይ የስነምግባር ግንባታ እጅግ በጣም ያስፈልጋል። የሀገር ፍቅር ስሜት መልካም ስነምግባር ያለው ሰው ከጓደኛው ከቤተሰቡ ከማህበረሰቡ በመስማማት በመግባባት የሰዎችን ስሜት አንደርስታንድ በማድረግ ይለፈኝም በማፍራትና
ከራስ ጥቅምም የሰውንም ጥቅም ኮምፔር በማድረግ በመደማማት በመሰማማት ያድጋል ተብሎ ይታሰባልና በትምህርት ቤቶች በዩኒቨርሲቲዎች በተቋማትም የስነምግባር ዳይሬክቶሬቶች እንዲሁም ኮሚሽኑ መልካም ስነምግባርን የማስረጽ ስራ በጥልቀት መሰራት ይጠበቅበታል። የኔነት ቀርቶ የኛነት ስሜት እየዳበረ ቢመጣ ሀገራችን ልትደርስ ካሰበችበት የከፍታ ማማ እማትደርስበት ምንም ነገር የለም። ስነምግባርን የመንግስትን ህግ እንከተል አሰራሩን እናክብር የሚሉ ሰዎች እንደሞኝና እንደጅል ሰው ተፈርጀው ሌባ የሚፈነጭበት አሰራር በጣም የተስፋፋበት ሁኔታ ነው ያለ። ያ ደግሞ ምን ያደርጋል? ሰዎችን በጥቅም በማስተሳሰር ለስራት አልበኝነት፣ ለስርቆት፣ ለሙስና በር በመክፈት የፖለቲካ ሲስተሙ ላይ ራሱ ትልቅ ኢምፓክት ነው የሚያስቀምጠው። እንደ ሀገር የህግ ስርዓቱ ላይ ትልቅ ሲስተም ነው የሚያስቀምጠው። ለምሳሌ አንድ ወንጀል ያልሰራ ሰው የሚታሰር ከሆነ በሙስና፣ ወንጀል የሰራ ሰው ደግሞ በነፃ የሚለቀቅ ከሆነ ይሄ ትልቅ አገራዊ ክስረት ነው ማለት ነው። ፖለቲካችንን ኢምፓክት ያደርገዋል። የነበረው አካሄድ ትክክል አልነበረም። ለስነ ምግባር ትኩረት አይሰጥም። እያንዳንዱ ስነስ የምናመጣው ውጤት በስነ ምግባር እየተመዘነ መታየት አለበት። ዋናው የስራ ውጤታችን መገምገሚያ ሊሆን የሚገባው በስነ ምግባሩን ተከትሎ የተሰራ ነው አይደለም የሚለው ነው መሆን ያለበት። ወደፊትም መንግስት ይህንን ትኩረት አድርጎ እንዲሰራ፣ ኮሚሽኑም እንዲሰራ እኛንም ድጋፍ እያደረገልን ነው። በከፍተኛ ትምህርት ተቋማት፣ በሌሎች የክልል መስሪያ ቤቶች፣ በፌዴራል መስሪያ ቤቶች፣ በልማት ድርጅቶች ይህ ነገር ተጠናክሮ እንዲቀጥል ነው የምፈልገው። ትምህርት ቤቶችም እንደዚህ ወደ ታች ተወርዶ ከታች ከህፃናት ጀምሮ የስነ ምግባር ስራ በትምህርት ደረጃ በካሪክለም ደረጃ ተካቶ መሰጠት አለበት። ምናልባት ትንሽ ጊዜ ሊጠይቀን ይችላል፣ ለውጥ ግን ይመጣል ብዬ ነው የማስበው። በደንብ በትኩረት መሰራት አለበት ስነ ምግባር ላይ። ለምን እያንዳንዱ የምንሰራትን ስራ በስነ ምግባር ካልገመገምናት ብዙም ውጤታማ አይሆንም ስራችን ብዬ ነው የማስበው። ትልቁ ሚና በእኛ ላይ ነው የተጣለው። ምክንያቱም እኛ አነሰን በዛም እዛች ለምንሰራባት ተቋማት ላይ በምንኖርበት አካባቢ ላይ ማህበረሰብ ላይ የማህበረሰቡም አካል ስለሆነ በየደረጃው ግንዛቤ ማስጨበጥ አለብን። አገራዊ ፋይዳውን በቃ መጥፎ እንደሆነ ይሄ ብልሹ አሰራር መጥፎ እንደሆነ ለአገር እድገት ዝቅተት እንደሆነ ነቀዝ እንደሆነ ለህብረተሰቡ ማስተማር ባገኘነው አጋጣሚ መንገድ ታክሲ ላይም ስናገኝ በሰፈራችንም በተቋማችንም የተቋም ሰራተኞችን ሻርፕ አድርግናቸው ማለት የተሻለ ውጤታማ የሆነ ዜጋ ፈጠርን ማለት ተቋማት ውጤታማ ይሆናሉ ማለት ነው። እኔ አሁን ለምሳሌ የምሰራበት ተቋም የጨርቃጨርቅ ኢንዱስትሪ ልማት ኢንስቲትዩት ነው። ስለዚህ ጨርቃጨርቅ ከጥጥ ጀምሮ እስከ ጋርመንት ድረስ ደርሶ መጨረሻው ኤክስፖርት ነው። እቅዳችን ኤክስፖርት ነው የሚሰጠን። ይህንን ኤክስፖርት አደረግን ማለት ደግሞ ለሀገሪቱ ዶላር እናስገባለን ማለት ነው። ይህንን በታማኝነት ባለሙያው ሰዓቱን አክባሪ ሆኖ ስራ ወዳድ ሆኖ ከሰራ ለሀገሪቱ ላይ አንዲት ዶትን ብቶ የምታክል ነጥብ አስተዋጽኦ ያደርጋል ማለት ነው። ይህንን ማስረጽ አለብን በተቋም ላይ የሚለውን ነው እኔ በግል የምረዳው። በተለይ የስነ ምግባር ግንባታ የስነ ምግባር ግንባታን ይሁን ሙስናን የመከላከሉ ለሀገር ሰላም ለሀገር እድገት ትልቅ ሚና አለው ብለን እንገምታለን። በተለይ ዛሬ በኢትዮጵያ ውስጥ ያለው የጸጥታ ችግር፣ የሰላም ችግር መንስኤው የክራይ ሰብሳቢነት ነው። ትልቁ ዛሬ በኢትዮጵያ ውስጥ ፖለቲካል ኢኮኖሚውን በሙሉ ከበር አድርጎ የክራይ ሰብሳቢነት ተግባራት እየሰፋ በመምጣቱ ምክንያት አሁን እየተፈጠረ ያለው የሰላም ማጣት ዋናው መንስኤ ነው፣ ምክንያት ነው ብዬ ገምታለሁ። ስለዚህ ይሄንን ሙሉ ለሙሉ ለመቀነስ ሀገራችን ሰላም እንድትሆን ሀገራችን የልማት እንቅስቃሴዎቻችን እንዳይገቱና እንዳይደናቀፉ በማህበረሰቡ ላይ የስነ ምግባር ግንባታዎች ማካሄድ በጣም አስፈላጊ ነው። ማህበረሰቡን ማስተማር እያንዳንዱ ዜጋ ለሀገሩ አስፈላጊ በመሆኑ በማህበረሰቡ ላይ የስነ ምግባር ግንባታዎችን የቤተ እምነት ተቋማት በየሃይማኖት ተቋማትም ማህበረሰቡን የማስተማር በስነ ምግባር የታነጸ ማህበረሰብን በመፍጠር ወጣቱን ወደ ትክክለኛ የህይወት ጎዳና እንዲጓዝ የማድረግ ስራ በሰፊው መሰራት አለበት ብለን እንገምታለን። ስለዚህ እኛም እንደ ተቋም በዩኒቨርሲቲያችን ውስጥ በርካታ ተማሪዎች አሉ። እነዚህን የማስተማር በስነ ምግባር የታነጸ ማህበረሰብ በስነ ምግባር የታነጸ ትውልድ አድርጎ የመቅረጽ ትልቅ ኃላፊነት አለብን።
ይህንን የሰልጣኞቹን ሐሳብ የሚጋሩት የኮሚሽኑ ሰራተኞች የስነምግባር መከታተያ ክፍሎች ዘርፈ ብዙ ችግሮችን የሚያስከትለውን የሙስና አሰራር ለመቅረፍ መከላከል ላይ ትኩረት አድርገው መስራት ከቻሉ ኮሚሽኑ ያዘውን እቅድ ለማሳካት ያግዛል። የሙስና ውጤት ዘርፈ ብዙ ተጽዕኖዎች አሉት። የሙስና ውጤት የሀብት መዘረፍ፣ የሀብት ብክነት መከሰት፣ የስልጣን መባለግ ብቻ አድርገን አይደለም እናስበው። ከዛ በዘለለ በአገር ደረጃ ውጤት አለ። የተረጋጋ ፖለቲካው ስርዓት፣ የተረጋጋ ኢኮኖሚ፣ የተረጋጋ ማህበረሰብ እንዳይኖር የማድረግ ኢፌክት አለው። ስለዚህ እነዚህ ስነምግባር መከታተያ ክፍሎች ወደ ተቋም ሄደው ሲሰሩ በተቋማት የሚደረጉ የስነምግባር ግንባታ ስራዎች፣ የሙስና መከላከል ስራዎች ቁልፍ ስራቸው በዚህ ደረጃ ከተሰራ እንደ ሀገር የሚኖረው አጠቃላይ ውጤት ጥሩ ነው የሚሆነው። ስለዚህ በየተቋሙ ያሉት የተሳሰሩ ወንጀሎች፣ የተሳሰሩ የሙስና ድርጊቶች፣ የተደራጁ ወንጀሎችን እነዚህን በጋራ እንዲታገሉ በማድረግ በኩል ቁልፍ ሚና አላቸው። በየተቋሙ እናደርጋቸው ደግሞ ኩሚሊቲቭሊ ብናያቸው እንደ ሀገር የሚያሰድሩት ተጽዕኖ ስላለ ያንን ታሳቢ አድርገን በዚህ ዙሪያ ላይ በጣም ብዙ ስራ ከሰራን የሚኖረው ውጤትም በዛ ደረጃ ነጸብራቅ ይኖረዋል ተብሎ ነው የሚታሰቡና ይህንን ለማድረግ ግን በመጀመሪያ ደረጃ ስነምግባር መከታተያ ክፍሎች ራሳቸው ብቁ ሆነው ወደ ስራ መግባት ይጠበቅባቸዋል። አሁን ኢንቨስት እያደረግን ያለ ነው እሱን ነው የምናደርገው። ዋናው ሙስና የምንታገለው የተረጋጋ ሀገር እንዲኖር ነው። በቃ አልቲሜት ጎል እሱ ነው። እሱን ለማድረግ ግን ጠንካራ እንቅስቃሴ እያደረግን ያለ ነው። ሁኔታዎች አሉ። ኦፍኮርስ ገና እንደ አዲስ አሁን የምንዘረጋቸው አሰራሮች አሉ። ከዚህ ከስነምግባር ግንባታ፣ ከሙስና መከላከል፣ ከተጋላጭነት፣ ከሙስና መረጃ ማመንጨት ጋር የምንሰራቸው ብዙ ስራዎች አሉ። ያም ቢሆን ግን ባለፉት 2 ዓመታት የተጀመሩ ብዙ ስራዎች ስላሉ እነዚህን አስቀጥለን እየሄድንበት ያለንበት ሁኔታ ነው ያለው። አሁን እንግዲህ በአንድ ጊዜ ስልጠና ወይም በአንድ ጊዜ ትምህርት ሰውን በአንድ ጊዜ ወደ ምንፈልገው መስመር ማምጣት አንችልም። ስለዚህ ይሄ የዕለት የዕለት ስራችን መሆን አለበት። ስነምግባር መከታተያ ክፍሎች በዚህ ረገድ ቶሎ ቶሎ የስነምግባር ግንባታ ላይ፣ ሙስና መከላከል ላይ መስራት መቻል አለባቸው። እንደ ሀገር አሁን ላይ የመጣው ችግር ቀስ እያለ የተዘራው እየበቀለ መጥቶ ነው እዚህ ላይ የደረስነው እና ስነምግባር ግንባታ ላይም ስንሰራ ቀስ እያለን በሂደት የሚያድግ ነው መሆን ያለበት። ስለዚህ ከእሱ አንጻር ሳይሰላችሁ ስነምግባር መከታተያ ክፍሎች በየተቋሞቻቸው ስራ መስራት አለባቸው። ሁለተኛ አብዛኛዎቻቸውን ነገሮች ሚዲያ ላይ ሽፋን እንዲያገኙ ማድረግ ይጠበቅባቸዋል። ምክንያቱም ህብረተሰቡን ተደራሽ የምናደርገው ማግኘት የምንችለው ሚዲያ ላይ ስለሆነ የሚዲያ አካላትም በዚህ ረገድ ሰፊ ስራ መስራት መቻል አለባቸው። ስነምግባር ግንባታ ላይ አሁን እንደ ሀገር ትልቅ ስራ መስራት ካልቻለን ትውልድ እየሞተ እየገደልን እንሄዳለን እና ማንም ሰው የራሱ ያልሆነን ነገር መንካት ችግር እንዳለው ማሳወቅ ያስፈልጋል። ከዚህ አልፎ ሲመጣ ደግሞ መረጃውን አደራጅቶ አሰባስቦ ለሚመለከተው አካል ማሳወቅ ያስፈልጋልና ስነምግባር መከታተያ ክፍሎች ዴይ ቱ ዴይ ስራቸው ማድረግ አለባቸው። ስራ ላይ ስነምግባር አሁን ስልጠና የወሰዱት ከዚህ አኳያ ነው። ሙስናና ብልሹ አሰራር ፈርጀ ብዙ የሆነ ጉዳት ነው ያለው። እንደ ሀገርም ካየ ነው የሚያስከትለው ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ቀውስ በአንድም በሌላ መልኩ የምናያቸው ችግሮች ሙስና የራሱ የሆነ አስተዋጽኦ አለው። ስለዚህ በተቋማት ውስጥ መልካም ስነምግባር እንዲጎለበት ማድረግ፣ ጥራቱን የጠበቀ የመንግስት አገልግሎትም እንዲኖር ማድረግ፣ ሙስናና ብልሹ አሰራርን እንዲዋጋ ማድረግ በተቋማት ውስጥ እንደ ሀገር ሰላምንም ለማረጋገጥ ትልቅ የሆነ መሳሪያ ነው። ስለዚህ ትልቅ ፋይዳ አለው። ስለዚህ እነዚህ የስነምግባር መከታተያ ክፍሎች በዋናነት ስለሆነ ስራቸው አስተዋጽኦአቸውም በዚያ ልክ የጎላ ነው የሚሆነው።